በአፋር ክልል በአዋሽ ወንዝ ሳቢያ በተከሰተ የጎርፍ አደጋ በከፍተኛ ሁኔታ ተጎጂ ከሆኑ አካባቢዎች አንዱ ነው ያሚባራ ወረዳ። በዚህ ወረዳ የሚገኙ በርካታ ጉዳት የደረሰባቸው ቀበሌዎችም ዙሪያውን በጎርፍ ተከበው ለመንቀሳቀስ አዳጋች በሆነ ሁኔታ ላይ ይገኛሉ። ይህ የወረዳ ቀበሌ በጎርፍ ሳቢያ አካባቢው ሙሉ በሙሉ በውሃ ተከቧል። ከ2600 በላይ የሚሆኑ እማወራና አባወራዎችም በዚህ በውሃ ተከበው እዚህ ቀበሌ ላይ ይገኛሉ። ቀበሌው ላይ የተለያዩ መኖሪያ ቤቶች እንዲሁም የተለያዩ መሰረተ ልማቶችና ሰፊ የእርሻ መሬትም በውሃው ተውጧል። ብዙ እቃዎች አጥተናል። እርሻም ነበርን ፍየልም ጥለን ነው የወጣነው። ምንም እቃ አላወጣንም። በእጃችን ልጆቻችን ይዘን ነው ወደ መኪና ላይ የተሳፈርነው። ገበሬ ነበርን አምራችንን የዘራነው ሰብል እንዳለ ተበልቷል። የነበረን እንስሶት እንዳለ ውሃ በጎርፍ ተበልተዋል። ስለዚህ አሁን እዚሁ ተፈናቅለን ትምህርት ቤት በሰዎች እየተረዳን እንገኛለን። እነዚህ ነዋሪዎች እዛው በሚኖሩበት አካባቢ በጊዜያዊ መጠለያ እንዲቆዩና ለተጎጂዎች ምግብ የሚያመላልስ ጀልባ እንዲዘጋጅ ቢደረግም አቅርቦቱ ከተጎጂዎቹ ቁጥር አንጻር የሚመጣጠን አለመሆኑና ሌሎች ተያያዥ ችግሮችም በነዋሪዎቹ ላይ ቅሬታን ፈጥሯል። የሚሰጡን እርዳታ ብለው ስንዴ 3 ኪሎ ወይ በቆሎ 2 ኪሎ እንደዛ ነው የሚደርሰው። በዛ ላይ ደግሞ እቃም ያወጣ የለም። ልብስ ደግሞ በተለይ ምንም ነገር ሰው ይዞ አልወጣ። ልብስ ይዞ ይወጣ የለም። እቃ ይዞ ይወጣ የለም። እዚህ ማብሳ እቃ እንኳን የለም። ያ በዛ ላይ ደግሞ ህክምና ደግሞ የለም። ደህና እርዳታ ደግሞ የምናገኘው የለም። ውሃ ደግሞ ጥም ገደለም። እቃ የለንም። ሸራ የለንም። ይሄው የመጣን ቀን በሁለተኛ ቀን ወዲያው ዝናብ ጣለ። ማንም ሰው እየተሽቀዳደመ አንድ ቤት አንድ መጋዘን ትምህርት ቤት ውስጥ አደረ። እህልም ደግሞ ያጥረናል። 3 ኪሎ እየተሰጠን ነው። እዩት እስቲ ህዝባችን ምን እንደሚመስል። ምንም እርዳታ እየደረሰን አይደለም። ምክንያቱም መሃል ላይ ጎርፍ ስላለ ነው። ይሄ እንረዳለን ግን ያስፈልገናል። ከዚህ በላይ ደግሞ እርዳታ ያስፈልገናል። አንድ ቤተሰብ 10 የሆነ ቤተሰብም አለ። ስለዚህ እየተደረገልን ያለው እርዳታ በቂ አይደለም። የተመጣጠነ አይደለም። ስለዚህ መንግስት ይሄን አይቶ አሁንም ቢሆን እርዳታውን ቢቀጥልልን እንላለን። ስፍራው ሙሉ በሙሉ በውሃ የተከበበ በመሆኑ ወደ እነዚህ አካባቢዎች የምግብ ማጓጓዣ ስራውን እንዲሰሩ ተጨማሪ የማጓጓዣ አማራጮች ለማብዛት ክልሉና የፌደራል መንግስት በጋራ እየሰሩ መሆኑን የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናግረዋል። ስራው ተጠናክሮ ይቀጥላል። ያለቀ ስራ አይደለም። ተጨማሪ ጀልባዎችም እየተፈለጉ ነው ያሉት። ወደፊት ግን የራሳችንን አቅም የማጠናከር እንደዚህ አይነት አደጋዎች ከተገመተው በላይ ሊያጋጥሙ ይችላሉና ምን እንስራ ብለንም ጎን ለጎን የጀመርነው ስራ ስላለ አሁን ያለውን ባለው ሪሶርስ ያስተጋሰን ዘላቂ መፍትሄውን ደግሞ ጎን ለጎን መስራት እንደ ዘላቂ መፍትሄ የሚወሰድ ጉዳይ ነው የሚሆነው። እነዚህ የጎርፉ ሰለባ የሆኑ ተጎጂዎች ያፈሩትን ሀብትና ንብረት በጎርፉ ቢነጠቁ ከወገኖቻቸው የተቸራቸው ድጋፍ እጃቸው ላይ በአግባቡ መድረስ እንዲችል ማድረግ ዛሬን ህይወታቸውን ለማትረፍ ወሳኝ በመሆኑ መንግስት ለዚህ አፋጣኝ ምላሽ እንዲሰጥም ጥሪ አቀርባለሁ።